ሰላም በቅድሚያ ላይክ ሼር እና ሰብስክራይብ በማድረግ እንድትጀምሩ ጋብዛለሁ። እስቲ በዚህ ቪዲዮ shifting rule ወይም ደግሞ how to sketch graphs of quadratic functions የሚልና and function in the form of f of x which is equals to x minus k the whole square plus c በዚህ ፎርም ከተቀመጠ በቅድሚያ the graph is upward parabola ግራፉ upward parabola መሆኑን ማወቅ እንችላለን። upward parabola if the graph or the function is in the form of minus x minus k the whole square plus እዚህ ጋር ኔጌቲቭ ምልክት ካለ ፊት ለፊት ኔጌቲቭ ምልክቱ የሚያሳየው ኮንስታንት ነምበሮች can be 1 2 or 3 ከፊት ለፊት በት ኔጌቲቭ ምልክት መኖር የሚያሳየው the graph is downward parabola መሆኑን ነው የሚያሳየው downward parabola then vertex of the graph ወይም ደግሞ እስቲ ቅድሚያ shift እንዴት እንደምናደርግ ነው shift k unit up or down sorry k units ከሆነ left እና right left shift c units up and down so ይሄን ግራፍ ስኬች ስናደርግ የk ቫልዩ እዚህ ጋር ያለው የk ምልክት ማይነስ k ከሆነ ወደ ራይት ነው shift የምናደርገው if k is negative sign ካለው ማለት ነው at the same time shift k units to the left if the sign of k is positive ከሆነ ወደ left shift እናደርጋለን ኔጌቲቭ ከሆነ ደግሞ ወደ ራይት shift እናደርጋለን ማለት ነው the next የምናየው ምልክት c ነው c ከሆነ ደግሞ shift c units up if the value of c is positive and down if the value of c is ኔጌቲቭ ስለዚህ እነዚህን ፖይንቶችን በማየት ብቻ ግራፍ ኦፍ ኳድራቲክ ኢኩዌሽን በቀላሉ ስኬች ማድረግ እንችላለን በቀላሉ ለምሳሌ sketch the graph of f of x which is equals to x minus 2 the whole square plus 3 የዚህን ግራፍ ስኬች ለማድረግ ሜቢ ሩቶቹ ማግኘት እንችላለን ቅድሚያ x minus 2 the whole square ማለት x square minus 4x plus 4 ነው ወይም ደግሞ plus 7 ኤኒዌይስ ግራፉን ስኬች ለማድረግ አሁን በቀላሉ መጀመሪያ ማየት ያለብን ምልክቱ እዚህ ጋር ኔጌቲቭ ምልክት የለም ፖዚቲቭ ነው ስለዚህ the graph is upward parabola the graph is upward parabola መሆኑን ነው የሚያሳየው ግራፉ ከፊት ለፊት ያለው ምልክት ፕላስ እና ማይነስ በማየት ብቻ upward or downward parabola መሆኑን ማወቅ እንችላለን so ቅድሚያ the graph is upward parabola now ግራፉ ስኬች ለማድረግ ቅድም መጀመሪያ ላይ እንዳየነው እዚህ ጋር እንዳየነው shift k units to the right if k is negative and to the left if k is positive so አሁን እዚህ ጋር ኢኩዌሽኑ ላይ እንደምናየው ፋንክሽኑ ላይ እዚህ ጋር ኔጌቲቭ ሳይን ስላለ x minus 2 ከሆነ shift 2 units to the right ስለዚህ ከ0 0 ጀምሮ ወደ ራይት ሁለት ስቴፕ shift እናደርጋለን ማለት ነው እዚህ ጋር ያለው የc ቫልዩ ደግሞ የሚያሳየው c ፖዚቲቭ ከሆነ up ኔጌቲቭ ከሆነ ዳውን ነው ስለዚህ ፕላስ 3 ስለሆነ 1 2 3 shift 3 units up so that እነዚህ ሁለቱ ፖይንቶች የሚገናኙባት ማለት the vertex of the parabola ነው እዚህ ጋር vertex which is x ነው ቅድሚያ ኮኦርዲኔት ሲስተም ሲቀመጥ ሁሉ ጊዜ x መጀመሪያ ከዛ y ስለሆነ የሚቀመጠው 2 3 ማለት vertex ነው እዚህ ጋር መጀመሪያ ላይ እንዳለው the graph is upward parabola ስለሆነ ከዚህ ጀምሮ the graph is upward parabola ይሆናል ማለት ነው so ግራፉ upward parabola ነው vertex 2 3 ነው axis of symmetry ማለት a vertical line which divides the graph into two equal parts ማለት ነው ስለዚህ ይሄን ግራፍ ኤግዛክትሊ ለሁለት እኩል እንቆርጠው ብንል at x is equals to 2 ላይ ነው የምንቆርጠው so that x is equals to 2 is axis of symmetry ሌላ ግራፉ upward parabola ነው vertex 2 3 ነው axis of symmetry x is equals to 2 ነው next step ሁለተኛው ለምሳሌ sketch the graph of minus x plus 4 the whole square minus 4 አሁን እዚህ ጋር ኔጌቲቭ ምልክት አለ እዚህ ጋር ፊት ለፊት so that ኔጌቲቭ ምልክቱ የሚያሳየው the graph is downward parabola ነው የሚያሳየው downward parabola so ግራፉን ስኬች ለማድረግ መጀመሪያ shifting ሩሉን መጠበቅ አለብን shifting ሩል ማለት x y axis አለ
ሶ እዚህ ጋር +4 ነው። +4 ከሆነ የኬ ቫልዩ ፕላስ ከሆነ ወደ ራይት አሚን ወደ ሌፍት፣ ኔጌቲቭ ከሆነ ወደ ራይት ነው ሽፍት የምናደርገው። ሶ ዛት +4 ስለሆነ አራት ስቴፕ 1 2 3 4 ወደ ሌፍት ሽፍት ማድረግ ማለት ነው ከ0 0 ጀምረን። ዘን እዚህ ጋር ደግሞ -4 የሲ ቫልዩ ፕላስ ሲ ከሆነ አፕ ማይነስ ሲ ከሆነ ዳውን ነው ሽፍት የምናደርገው። ሶ ዛት 1 2 3 4 which is -4 ዘን አሁንም እቺኛዋ ሁለቱም የሚገናኙበት ፖይንት ማለት the vertex of the parabola ነች። ፖይንት ማለት vertex -4 -4 ዘን እዚህ ጋር ቅድም ላይ ነው ግራፉ ዳውንዋርድ ፓራቦላ ስለሆነ ከዚህ ጀምሮ ዳውንዋርድ ፓራቦላ ይሆናል። ዳውንዋርድ ፓራቦላ with vertex -4 and the axis of symmetry. Axis of symmetry is x is equal to -4. A vertical line which divides the graph into two equal parts ማለት axis of symmetry ይባላል። ስለዚህ ግራፉ ለሁለቱ እኩል የሚቆርጠው ቨርቲካል ላይን at x equals to -4 ስለሆነ axis of symmetry -4 ነው የሚሆነው ማለት ነው። ሶስተኛ ደግሞ በዚህ ፎርም ከተሰጠ ሶ ይሄኛው ኢኩዌሽን የዚህ ሶሉሽን ለመስራት መጀመሪያ f of x is equals to x minus k the whole square plus c ግዴታ በዚህ ፎርም ማስቀመጥ አለብን። በዚህ ፎርም ካላስቀመጥ ነው ግራፉን በቀላሉ ስኬች ማድረግ አንችልም። ሽፍት ለማድረግ ወደ ራይት ወደ ሌፍት አፕ ዳውን ሽፍት ለማድረግ መጀመሪያ በዚህ ፎርም ማስቀመጥ አለብን። ሶ በዚህ ፎርም ለማስቀመጥ መጀመሪያ ፐርፌክት ስኩዌር ማድረግ ይጠበቅብናል። ፐርፌክት ስኩዌር ማለት x ስኩዌር ፕላስ 6x ፕላስ አንድ ኳድራቲክ ኤክስፕሬሽን ወይም ደግሞ ዲግሪ 2 ፖሊኖሚያል ፋንክሽን ከሆነ ፐርፌክት ስኩዌር ለማድረግ መጀመሪያ ማይነስ b over a b over 2 the whole square b over 2 the whole square minus 3 then b over 2 the whole square minus b over 2 the whole square ማለት 0 ማለት ስለሆነ ስለዚህ x square plus 6x plus b ማለት እዚህ ጋር 6 ስለሆነ 6 over 2 the whole square 6 over 2 the whole square minus 3 which is equals to x square plus 6x plus 6 ሁለተኛ ማለት 3 ነው። ስኩዌር ብናደርገው 9 minus 9 minus 3 ዘን እቺኛዋ ፓርት ማለት ፐርፌክት ስኩዌር ነች። በምን ፎርም ላይ የተቀመጠችው in the form of a plus b the whole square ማለት a square plus 2ab plus b square ማለት ስለሆነ so that a plus ወይም ደግሞ a እና b ለማግኘት አሁን ይሄ ኤክስፕሬሽን በዚህ ፎርም ስለተቀመጠ ይሄ ማለት x square plus 6x plus 9 ማለት 3 ስኩዌር ማለት ስለሆነ so that x ስኩዌር ማለት a ስኩዌር ነው፣ 6x ማለት 2ab ነው፣ 3 ስኩዌር ማለት b ስኩዌር ነው። ስለዚህ በዚህ ፎርም ለማስቀመጥ here we have a ማለት x ነው ፕላስ 3 ማለት ደግሞ b ነው። ስለዚህ x or a plus b the whole square ፎርም ስላስቀመጥ ነው ይሄ ኤክስፕሬሽን ማለት አሁን የተሰመረው ፓርት x plus 3 the whole square ማለት ነው። x plus 3 the whole square ስለዚህ ችኛዋ ማለት x plus 3 the whole square 9 እና 3 አንድ ላይ ማይነስ 12 ሶ ቅድም እንዳደረግነው አሁን ሽፍት ነው የምናደርገው። ሽፍቲንግ ሩል ስንጠቀም መጀመሪያ ፖዚቲቭ ነው። ፖዚቲቭ ከሆነ ደግሞ አፕዋርድ ፓራቦላ መሆኑን ማወቅ እንችላለን። እዚህ ጋር ፕላስ 3 ከሆነ ሽፍት 3 ዩኒትስ to the left 1 2 3 ማይነስ 3 ዘን እዚህ ጋር ደግሞ የሲ ቫልዩ ማይነስ 12 ነው። ማይነስ 12 ከሆነ ሽፍት 12 ዩኒትስ ዳውን 1 2 3 4 5 6 7 8 9 10 11 12 ማይነስ 12 ዘን እዚች ጋር ሁለቱ ፖይንቶች ኤክስ እና ዋይ የሚገናኙበት እችኛዋ ፖይንት ማለት ቨርቴክስ ነች። ቨርቴክስ ማይነስ 3 እና ማይነስ 12 ሶ ዘ ግራፍ ኢዝ አፕዋርድ ፓራቦላ ይሆናል ማለት ነው። ዘ ግራፍ ኢዝ አፕዋርድ ፓራቦላ። ኔክስት ስቴፕ if f of x is in the form of minus 2x square minus 8x plus 2 then how can we sketch the graph of this function? so ይህን ግራፍ ስኬች ለማድረግ መጀመሪያ አሁንም ፐርፌክት ስኩዌር ማድረግ አለብን። ፐርፌክት ስኩዌር ለማድረግ ኮኤፊሺየንትስ ኦፍ ኤክስ ስኩዌር እና ዋይ ስኩዌር ነው። ሶ ፐርፌክት ስኩዌር ለማድረግ ወይም ደግሞ ኮምፕሊቲንግ ዘ ስኩዌር ሜተድ ለመጠቀም የመጀመሪያ ስቴፕ ሜክ ኮኤፊሺየንት ኦፍ ኤክስ ስኩዌር ዩኒት ነው። ሶ ዛት ማይነስ 2 ወደፊት ብናወጣው ኤክስ ስኩዌር ፕላስ 4x ይሆናል ማለት ነው። ኤክስ ስኩዌር ይሄ ማይነስ 2 ታይምስ ኤክስ ስኩዌር ማይነስ 2 ኤክስ ስኩዌር ማይነስ 2 ታይምስ 4
-8 ስለሆነ ሶ ይሄ ማለት -2 ኢንቱ ብራኬት ውስጥ ያለው አሁን ኤክስ ስኩዌር ፕላስ 4x የሚለው ፐርፌክት ስኩዌር ለማድረግ b ኦቨር 2 ስኩዌር ፕላስ 2 ዘን ይሄ ማለት -2 ኢንቱ ኤክስ ስኩዌር ፕላስ 4x ፕላስ b ማለት 4 ነው። ስለዚህ 4 ሁለተኛ 2 ነው። ስኩዌር ስናደርገው 4 -4 ፕላስ 2 ፐርፌክት ስኩዌር ለማድረግ እቺ ሶስቷ ብቻ ስለሚበቃን -2 ታይምስ -4 ወደ ውጭ እናውጣው። -2 ኢንቱ ኤክስ ስኩዌር ፕላስ 4x ፕላስ 4 ማይነስ ይሄኛው ግን -2 ታይምስ -4 ፕላስ 8 ሆኖ ይወጣል ማለት ነው። ፕላስ 2 ዘን ይሄ ማለት -2 ኢንቱ እቺ ማለት አሁንም ፐርፌክት ስኩዌር ነው። ኢን ዘ ፎርም ኦፍ ኤክስ ፕላስ 2 ዘ ሆል ስኩዌር ማስቀመጥ እንችላለን። ፕላስ 2 ሶ እዚህ ጋር ያለው ኔጌቲቭ 2 የሚያሳየው ዘ ግራፍ ኢዝ ዳውንዋርድ ፓራቦላ መሆኑ ነው። ሽፍት 2 ዩኒትስ ቱ ዘ ሌፍት 1 2 ሽፍት 10 ዩኒትስ አፕ 1 2 3 4 5 6 7 8 9 10 ኤክስ ኢን ዘ ዋይ አክሲስ ላይ 10 ማለት ነው። 10 ኤክስ ሶ ዝች ጋር ቺ ፖይንት ማለት ቨርቴክስ ነች። ቨርቴክስ ኤክስ -2 ነው፣ ዋይ -10 ነው። ሶ ዘ ግራፍ ኢዝ ዳውንዋርድ ፓራቦላ ከዚህ ጀምሮ ዳውንዋርድ ፓራቦላ። ስለዚህ ሽፍቲንግ ሩል ማለት በዚህ ፎርም ነው ሽፍት ማድረግ የምንችለው። ኬ ዩኒትስ ቱ ዘ ራይት ኢፍ ኬ ኢዝ ኔጌቲቭ፣ ቱ ዘ ሌፍት ኢፍ ኬ ኢዝ ፖዚቲቭ ኤንድ አፕ ኢፍ ኬ ኢዝ ፖዚቲቭ ኤንድ ዳውን ኢፍ ሲ ኢዝ ፕላስ ከሆነ አፕ፣ ኔጌቲቭ ከሆነ ዳውን። እሺ እነዚህንና የመሳሰሉን ወይም ደግሞ እንዲሰራላችሁ የምትፈልጉት ጥያቄ ካለ ኮሜንት ላይ ማስቀመጥ ትችላላችሁ። አሁንም ላይክ፣ ሼር እና ሳብስክራይብ ማድረግ አትርሱ። ቴንክ ዩ ቬሪ ማች